ዕብራውያን ምዕራፍ 11 ከቁጥር 23 ጀምሮ በጌታ በኢየሱስ ክርስቶስ ስም አነብዋለሁ እስከ 29 ድረስ ሙሴ ከተወለደ በኋላ ወላጆቹ የአማረ ሕፃን መሆኑን አይተው በእምነት ሦስት ወር ሸሸጉት የንጉሥን ማዋጅ አልፈሩም ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለ ጠግነት እንዲሆን አስበዋልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራ መቀበልን መረጠ ብድራቱን ትኩር ብሎ ተመልክቷልና የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር የማይታየውን እንደሚያየው አድርጎ ጸንቷልና አጥፊው የበኩሩ ልጆች እንዳይነካ ፋሲካንም ደምን መርጨትን በእምነት አደረገ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ የግብፅ ሰዎች ግን ሲሞክሩ ተዋጡ አጭር ጠሎት እናርክ ድምፅ በመካከላችን በተለየ አይነት መንገድ እየተንቀሳቀሰ ስለሆነ እናመሰግንሃለን አካል ያለው ሰውነትን የሚነካ ህያው የሆነው ድምፅ በመካከላችን እየተመላለሰ ነው እናመሰግንሃለን ነገራችንን ሳይሆን እኛን እየነካን ስለሆነ እኛን እየዳሰሰን ስለሆነ አምላካችን እግዚአብሔር ሆይ ፈላጊዎቻችሁ ትተዋችሁ ሄደዋል ስላልከን እናመሰግናሃለን ሄደዋል ስላልከን ስለማናገኛቸው በጣም በተቀነባበረ መንገድ ወርጥመድ ያዘጋጁትን ሄደዋል ስላልከን ክብር ይሁንልህ የተጀመረው ያልቃላልከን እናመሰግንሃለን ያውነ ተመስገን ድምፅ ላክልን አንተ በመካከላችን መጣ በእውነት ኢየሱስ ክርስቶስ ልታከብረው መንፈስ ቅዱስ ያለ መከልከል ተንቀሳቀስክ ገብቶናል የመጨረሻ ፕሮግራም ገብቶናል ይሄ ሁሉ እሳት ለምን እንደሚነድ ገብቶናል በመካከላችን በተለየ መንገድ ለምን እንደምትመጣ እናመሰግንሃለን አልትሜትሊ ልጅን ልታደምቀው ነው ተመስገን ፈጽመ ኢየሱስን ልታሳየው ነው ተመስገን ፈላጊዎቹ ትተውት የሄዱበትን ምክንያት ዛሬ ተናገርክ አዎ መቀጠል ነበረበት አዎ ለሰው ልጆች ማድረግ ያለበትን መጨረስ ነበረበት በእኛ የተጀመረው ሳያልቅ አንዳች ለማን ንሆን ልትናገረን ጀምረሃልና ፈጽመ ተናገረን ይሄ ቅዱስ ቃል በእውነት አስቀድሞ በመካከላችን መምጣት ጀምሯል በመንግስት የመጨረሻ ባለስልጣን ነው ይሄ ቃል እንደገና ጨምረ በዚህ እውነት ውስጥ አልፈ ተናገረን የሚኖረንን ጥቂት ደቂቃ ዘላለማዊን እውነት እያካፈልክ ጨርስልን እናመሰግንሃለን በሆነውም በሚሆነውም ኢየሱስ ክርስቶስን ብቻውን አክብረው ሁሉም በኢየሱስ ክርስቶስ ስም አሜን ክብር ለመንፈስ ቅዱስ ሲሆን በጣም የተለየ ጌታ መንፈስ አለ እንዴት ደስተኛ እየሆንኩ እንደሆነ ልነግራችው አልችልም ሙስ ሙስ እብራውያን ምራፋ 11 ላይ ያለ የጌታ ቃል ክፍል ነው ያነበብ ነው እሷ ላይ ነው ትንሽ ነገር የምናገረው ያነበብኩት እንግዲህ በጣም ግልጽ ነው የእግዚአብሔር ሰው ሙሴ የእግዚአብሔር ሰው ሙሴ ከመወለዱ ጀምሮ የነበረውን ጉዞን አል የነበረውን ረጅሙን የሙሴን መንገድ የብራውያኑ ጸሐፊ በጣም እንግዲህ በጣም አስር በማትሞላ ቁጥር ውስጥ በጣም ሰብስቦ ያስገባዋል ያው ምዕራፍ 11 በጣም ዝነኛ ምዕራፍ ነው ሁላችን የምናቀው ነው የአማኞች ምዕራፍ ነው ወይንም አምኖ ሞቱ የተባሉ ሰዎች ምዕራፍ ነው በጣም ጨካኞች ያሉበት ምዕራፍ ነው በጣም ቆራጦች ያሉበት ምዕራፍ ነው ወደ ኋላ ላፈገፈ ጉድል ያልተሰጠበት ምዕራፍ ነው እና እስከ መጨረሻ ድረስ በጀመሩበት በአንድ ትንፋሽ ሳያቆራርጡ የጨረሱ ሰዎች ምዕራፍ ነውና እኔም ስጸልይ ሄኖ ልቤ ላይ በጣም የከበደው እንጨርሳለን ማለት ነው ክብር ለኢየሱስ ይሁን እንጨርሳለን ማለት ነው እና የአማኞች ምዕራፍ ነው በእርግጥ ለእብራውያን ሰዎች ነው የሚጻፈው ሁላችን በጣም ደጋግመን በተለያየ አጋጣሚ የምናነሳው የምናጠናው የእግዚአብሔር ቃል ክፍል ስለሆነ ለዕብራውያን ኔቲቭ እብራውያን ለሆኑ ሰዎች ስለሆነ ይህንን ደብዳቤ የሚጽፈው ሰው የሚጽፈው ኦልሞስት የብሉይ ኪዳን መጽሐፍ በሙሉ እጃቸው ላይ ላሉ ሰዎች ስለሆነ የሚጻፈው የቀደመውን እጃቸው ላይ ያለውን መጽሐፍ በ13 ምዕራፍ ነው ሰመራይዝ የሚያደረገው ይሄ ጸሐፊ በጣም ከባድ ስራ ነው እየሰራ ያለው በጣም ከባድ ነው የብሉ ኪዳንን 39 መጽሐፍ እዚህ ላይ ባሉ 13 ምዕራፎች ከልሶ ሰብስቦ እጥርጥር ሰርቶ ማቅረብ ብቻ ሳይሆን በብሉይ ኪዳን የነበሩ ወርቃማ ታሪኮችን በብሉይ ኪዳን የነበሩ ታላላቅ የእምነት አባቶችን አምጥቶ አዲስ ኪዳን ላይ ከመጣው ከታላቁ ከሊቀ ካናችን ከኢየሱስ ክርስቶስ አጠገብ ማቆምና ኢየሱስ ከሁሉም ይበልጣል ብሎ ማሳመን ቀላል አይደለም በጣም የሚገርማችሁ ግን ይሄንን የጻፈው ሰው በጣም በተሳካ ሁኔታ አሳማኝ ነው ክብር ለኢየሱስ ይሁን እኔ በ13 ምዕራፍ 39ን የብሉይ ኪዳን መጽሐፍት አደለም እኔ ዘፍጥረትን አሳጥረ ጻፍ ቢሉኝ ሀምሳ ነው ምራፉ ነው 50 ምናምን አረጋ ለጽፈው ሙሴ ራሱ አሳጥሮ ነው የጻፉ እሚብራራ ብዙ ነገር በጣም አሳጥሮ ነው ብሉይ ኪዳን ራሱ የጻፉት ይሄ ሰው ደግሞ በሙሉ ይሰበሰባቸዋልና እብራውያን ስለሆኑ አድማጮቹ ኢትዮጵያውያን ስላልሆኑ ወይንም ማሃዛብ ወይንም የግሪክ ሰዎች ስላልሆኑ በቀላሉ ኢየሱስ ክርስቶስ ጌታ ነው ብትሏቸው አሜን የሚሉ አይነት አይደሉም የቀደመ መጽሐፍ እጃቸው ላይ ስላለ ግዴታ ስክሪፕቸር ሪፈረንስ ያስፈልገዋል ሰውየው ስለዚህ ሙሉ መጽሐፍ የሚያውረው ስለ ኢየሱስ ስለሆነ አልተቸገረም አልተቸገረም አብርሃምንም ሙሴንም መላእክትንም ታላላቅ የሚባሉ የእምነት አባቶችንም ሌዊያውያንንም አሮንንም አምጥቶ ኢየሱስን ከነሱ መቅዳት አልተቸገረም መጽሐፍ በሙሉ የሚያውረው ስለ ነው ከዘ ፍጥረት ጀምሮ መስያኒክ ላይን ነው ክብር ለኢየሱስ ሲሆን። ስለዚህ ይህንን መጽሐፍ አምሳዎቹ አጋማሽ አካባቢ ነው ይህንን መጽሐፍ የሚጽፈው ሰው የሚጽፈው እንግዲህ ጠንካራ ሰዎች ስለሆኑ መጽሐፉም ትንሽ ጠለቅ ያለ ነው በጣም ብዙ ስለ ጌታ ስለ ኢየሱስ ክርስቶስ የተብራራ ነገር አለው ታነቡት ዘንድ በጌታ ፍቅር እመክራለሁ ዛሬ የትምህርትም ቀናችን ስላለ ምራፍ 13 ቁጥር 8 የዚህ መጽሐፍ ዋና መቀመጫ ነው ምዕራፍ 13 8 የመጽሐፉ ቲም ነው በጣም ብዙዎቻችን እናቀዋለን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ኢየሱስ ስታንዳርድ ነው ብሎ ነው የሚያቀርበው ስለዚህ እዚህ ቤት ውስጥ ልክም ነው ልክም አይደለም ጥላውን ተብሎ የሚለካው ከኢየሱስ አንጻር ነው ብዙ ጊዜ ደጋግመን እንደምንለው ጥሩ ሰው እየሰራ ሳይሆን ክርስቲያን እየሰራ ነው ስለዚህ ወደኋላም ዘላለም ወደፊትም ዘላለም የቀደሙት አባቶቻችንም ደግሞ አሁንም ያለነው ሁላችን የምንለካው የምንመዘነው ከኢየሱስ አንጻር ነው ትላንትናም ዛሬም ለዘላለም ያው ነው እና አንቼንጀብል ጋድ የሚል ትምህርት አለው የማይለዋወጥ አምላክ ክብር ለኢየሱስ ብዙ ጊዜ ስናነበው ህያው ነው ብለን እናነበዋለን ህያው ነው ግን ቃሉ ህያው ነው ስለማይል ነው እንጂ እሱማ ህያው ነው ግን ያው ነው ነው የማይለዋወጥ አምላክ የማይለወጥ አምላክ አንድ የሆነ አምላክ እስቲ አሜን በሉ ምን ማለት ነው አንድ ጥቅስ አለ በነቢያት መጽሐፍ ላይ እየተጠቀሰ እናንተ ያዕቆብ ቤቶ እየጠፋችሁ አይደላችሁ የሚል ጥቅስ አንባቸዋል አይ አሜን ያሉ ይመስለኛል ግን በምን ምክንያት ነው የማንጠፋው ሲሉት እኔ እግዚአብሔር አለለወጥምና ይላል አለመጥፋታቸው የተወሰነው በእግዚአብሔር አለመለወጥ ላይ ነው በጣም ጠንካራ ስለሆናችሁ ሳይሆን እኔ ስለማልለወጥ አትጠፉም አሜን ነው የተናገረን ቦታ እምንደርስበት የመጀመሪያ ምክንያት ስለማይለወጥ ነው ያለውን ስለማያጥፍ ነው ክብር ለመንፈስ ቅዱስ ይሁን እና ይሄ መጽሐፍ በጣም ከፍተኛ የሆነ ትምህርተ ክርስቶስን ያንጸባረቁ በመጽሐፍ ነው ምዕራፍ 11 ምራፍ 11 ምራፍ 11 እንግዲህ የዚህ ደብዳቤ ጻፊ ያው ራሱን ብዙ ክሊር አርጎ ስሙ ስለማይጠቅስ ስሙን አልጠቀሰም እንግዲህ ስሙን አልጠቀሰም ብናቀው ደስ ይለኝ ነበር ግን ያው በጌታ ቀን እናቀዋለን በጣም በስሏል ማለት ነው አይደል ይሄ ሰውዬ በስሏል ማለት ነው እንደዚህ አይነት በጣም የጠለቀ እውነት እየጻፈ ስሙን አለመጻፉ ማንድሆን አናቅም ግን ሁልጊዜ እያነበብን እንደነቃለን ሁልጊዜ እያነበብን ግን እንለወጣለን ሰው በጣም ሲበስል ይጠፋል ሰው በጣም ማቹር ማረጉን የምታቁት ይጠፋል በቅ ትሑት መሆን አይበቃውም መሬት መተኛት አይበቃውም ይገባል ወደታችሁ እና በጣም መብሰሉን የምታዩት ከሚያስተምረው በጣም ከፍተኛ ከሆነው ስለ ኢየሱስ ከነበረው መረዳት ብቻ ሳይሆን ራሱን አለማቅረቡ አስደናቂ ነው መሃል ላይ ራሱን አለማሳየቱ ፕሮሞት ለማድረግ ጥረት ይፍን አያረግም እና በጣም ብዙዎቻችንን እያሰቃየን የሚኖር ጻፊ ነው በጣም ሰቃያለሁ ነው ያውኔን መጽሐፍ ሳነበው ማን ይሆን እላለሁ ቢያንስ ቀጥሎስ በፈጽመጠፋ ይለኛል ደግሞ ማንስለው እሱ ራሱን አላሳየም እንዳትታይ ደግሞ ይለኛል እኔ ከምፈልገኛ አንተ ብጠፋ ይሻላል መልእክታችሁ ይቀጥል እስቲ አሜን በሏ ወንጌል ይቀጥላል በእውነት በእናንተ ይቀጥላል ክብር ሲሆን እና የዚህ ፀሐፊ ራሱን በፍጹም አያቀርብም በእርግጥ በአንባቢዎቹ ዘንድ የታወቀ ነው በብራውያን ተደራሲያን ዘንድ በንደጻፈላቸው እነሱ ያውቃሉ እግዚአብሔር ግን መጽሐፉ ድምፅ ሆኖ መልእክት ሆኖ ትምህርት ሆኖ ብቻ እንዲቀጥል ስለፈለገ ሰውየንከኝ ሰውሮታል ክብር ለመንፈስ ቅዱስ ሲሆን እና ምዕራፍ አንድ እንዳልኳችሁ ነው እና ስለ እምነት በጣም ስለ አማኞች የተጻፈ በጣም ጠንካራ ምዕራፍ ነው ምዕራፍ 10 ና ምዕራፍ 12ትን እንደ ብሪጅ ያደረገ ምዕራፍ ነው ምዕራፍ 10 ስለ አለማመናቸውና ባለማመን ስለማፈግፈጋቸው የተወሰነ ተግሳጽ ያደርግና ከዛ አባቶች እንዴት አድርገው እንዳመኑ ያቀርባል 11 ላይ 12 ላይ ደግሞ ጌታ ኢየሱስ ክርስቶስ ነው ቀጥታ ከቁጥር 1 ጀምሮ የሚያመጣው እና ባለማመናቸው ያፈገፈጉትንና ያመኑትን አባቶች አቀርበው ከዛ ቀጥሎ ጌታ ኢየሱስ ክርስቶስን የእምነታችን ራስና ሐዋርያ አድርጎ ምዕራፍ 12 ላይ ጻፊ ያቀርበዋል እዚህ ምራፍ ላይ ነው ብዙ ጊዜ የምናነሳው ያለምነት እግዚአብሔር እንደሰማ ሰይት አይቻለም አሚል ጠቅሳለሁ አባቶች ወይንም ሽማግሌዎች የተመሰከረላቸው በዚህ ነው እያለ ያቀርባ በምን የተመሰከረላቸው ስትሉት በእምነት ምን አመኑ ማይታየው ዓለም ለሚታየው ዓለም መምጣት ምክንያት እንደነበረ አመኑ የዓለምን ፍልስፍና ከንቱ ያደረጉት አባቶች እዚህ መጽሐፍ ላይ ነው ያሉት ከምንም አደለም አለም የተፈጠረችው ከሚታይ ነገር ከሚዳሰስ ነገር የሆኑ ነገሮች ተገጣጥመው አይደለም አለም የተፈጠረችው የማይታየው አለም የሚታየውን ፈጥሯል መንፈሳዊው ዓለም የሚታየውን አለም አምጥቷዋል ይህንን ነው ያመኑት የተመሰከረላቸውን በዚህ ነው ክብር ለኢየሱ ሲሆን መንፈሳዊው አለም ከዚህኛው ዓለም ይበልጣል ብለው አመኑ እነማ ሽማግሌዎቹ የቀደመው ዘመን ላይ የነበሩት በቀደመው ኪዳን የነበሩት አባቶች እሱኛው ምነታቸው ጥቅልምነት ነው ግን ደግሞ አጥርተው አሻግረው ኪዳን አሳልፈው ደግሞ ጌታ ኢየሱስ ክርስቶስን አይተውታል ምናልባት እናንተ በኋላ ጊዜ ተገኙ ቁጭ ብሉና አንብቡት ሁሉም የሚያቀርባቸው ሰዎች ኢየሱስን አሻግረው የማየት አቅም ነበራቸው። በነበሩበት ዘመን በስጋል አልተገለጠም በነበሩበት ዘመን አካል ይዞ አልመጣም። ገና የሚመጣ ነው ከሩቅ አይተውት ተሳለመውት ሞቱ ቻሌንጂንግ ነው አምነው ተቀብለው ገንዘብ አድርገው ህይወታቸውን ለክርስቶስ የሰጡ ሰዎች ቆመው ሲያፈገፍጉ እነዚያኞቹ ይላቸዋል ገና ይመጣል የሚል የተስፋ ቃል የያዙት ከሩቅ ቆመው አይተውት አለን አሉት አደለ የሚለው ሞቱ ነው የሚለው አምነው ሞቱ ነው ኢን እድል አልሰጡም ሌላ ነገር ሀሳባቸውን ክሮስ አላርገውም ዋው በጣም ካላስቸገር ኳችሁ በተትና ጠገባቸው ሰው አምነን እንሙት በሉት ውሳኔ ነው ይህ ውሳኔ ነው ክብር ለየሱ ሲሆን እና ከሚያቀርብልን የቀደመው ኪዳን አባቶች መካከል ከዋነኞቹ መካከል አንዱ ምናውቀው የእግዚአብሔር ሰው ሙሴ ነው እና ይህ ፀሐፊ ሲያቀርብልን በእርግጥ እዚህ ምዕራፍ አንድ ላይ አደለም ሙሴን ማቅረብ የሚጀምረው ገና ከመጀመሪያዎቹ ምራፎች አካባቢውን ጀምሮ ሙሴ አለ ግን ሙሴን ሲያቀርብልን ከሙሴ አይጀምርም ከቤተሰቡ ነው የሚጀምረው እና ሙሴ በተወለደ ጊዜ ቤተሰቦቹ አዩትና ያው እናቱ ናት ዘጻት ምራፍ ሁለት አካባቢ ሄዳችሁ ምራፍ አንድ ምዕራፍ ሁለት አካባቢ ሄዳችሁ እና አይተው መልከ መልካም እንደሆነ ሲያዩ አደል ፌቨርድ ነበር ነው ለእነሱ ባልገባቸው መንገድ የእግዚአብሔር ሞገስ ግን እላዩ ላይ ነበር እናቱ ነገ ነፃ ያውጣናል ብላ አስባ አደለም ግን በቃ መልከ መልካም እንደሆነ ስታየው የንጉስን ቁጣ ሳይፈሩ ሶስት ወር ሸሸጉት ቤታቸው ድምፁ መውጣቱ ስለማይቀር የግብፅ አዋላጆች መምጣታቸው ስለማይቀር ከአቅማቸው በላይ ነበርና ቤተሰቦቹ በእምነት ከመሸሸግ አልፈው በቀጥራን ለቅለቅ አደል እናቱ አንድ ዘንቢል ውስጥ አድርጋ ወንዝ ላይ ለቀቀችው የፈሮ ልጅ እንድታዩ አድርጋ እኔ በጣም የሚገርመኝ እናቱ ትግርመኛለች ሙሴን ስታዩት እናቱን አተያት ሙሴ የእብራውያንን አምላክ ቀድሞ ያወቀው በእናቱ ነው ምክንያቱም ወገኖቹ እንደተገፉ ሲያይ አደለ የሚለው እግዚአብሔር ሳይገለጥለት በፊት ወገኖቹ እንደሆኑ ገብቶታል ይህንን ታሪክ ሙሴ በምንም አይነት መንገድ ሊሰማው አይችልም ከእናቱ ውጪ እናቱ እሱን ጡት ለማጥባት በእህቱ በኩል ለፈርዖን ልጅ ተነግሯት እናቱ ተቀጥራ ጡት እያጠባቸው ትነግረዋለች ስታሳድገው በልጅነቱ የእብራውያን አምላክ አለ አንተ እብራዊ ነ አንተ ግብፃዊ አደለህም አድገ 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 ስትሞት የፒራሚድ መቃብር ውስጥ የምትገባ ሰው አደለህም አንተ እብራዊነ ነ ሌላ ታሪክ አለ እዚያ ሀገር የመጣ በዮሴፍ አማካኝነት ነው ብላ እናቱ የእግዚአብሔር የሆነውን ነገር ቀድማ ነው ያሳደገችው ክብር ለኢየሱስ የብራውያኑ ጻፊ ቤተሰቦቹን ያስገባቸው ለዛ ነው የነሱ እምነት ነበረበት የሙሴ ህይወት ላይ በእምነት ሸሸጉት በእምነት አሳደጉት እውነትን እየነገሩ በጥንቃቄ ሙሴን አሳደጉት ጥቅል ጥቅል ሀሳብ ነው ያለው ብራውያን ላይ የተብራራ ሀሳብ የለውም ለብዙዎቻችን ግን ሙሴ እንግዳ አይደለም ካደገ በኋላ የግብፅን ቁጣ ሳይፈራ የፈርዖን ቁጣ ሳይፈራ ለቆ በእምነት ወጣ ክብር ለኢየሱስ ይሁን ሙሴ አደገ አርባ ዓመት ቆየ ፈርዖን ቤት አርባ አመት ሙሉ ወደሚመለስበት ቤት እግዚአብሔር ያሰለጠና ቆየው የፓላሱን አፕሮች እግዚአብሔር ያሰለጠና ቆየው በግብፅ ትምህርት ራሱን እንዲያደራጅ አደረገው ፈሮም ቤተ መንግሥት ነገ ተመልሶ ሚሽን ይዞ መምጣቱ አይቀርም እንደ ዛሬው አይነት ላይሆን ይችላል ተመልሶ ሲመጣ መሃል ላይ ባለው አርባ 0 ዓመት ያለመጠን ትህትና ሊያስተምረው ይችላል ተመልሶ ግን ይመጣል እዚህ ቤት ስለዚህ እግዚአብሔር ቀድሞ ሙሴን አርባ አመት ዓመት ምናልባት ሙሴ ሊገባው በማይችል መንገድ ሲያሰለጥና ቆየው በጣም ብዙ በክርስትና ላይ ያለ መንገድ አይገባንም ሁሉም ነገር እየገባው ሜድ ያለ አይመስለኝም እዚህ ውስጥ ካለ ግን አይገባንም ብዙ ነገር ዋናው ነገር ይነገረናል የቀረውን እየተራመድን ነው የምንማረው ማዳንን እግዚአብሔር ውስጡ አስቀምጧል በምን መንገድ እንደሆነ ሙሴም አልገባውም አንድ በአንድ ግብፃንን በጥፍ እየገደለ አይችልም ማዳን ውስጡ አለ አስቀምጦታል በምን መንገድ እንደሆነ ግን ገና አልገባውም ይራመደዋል ግን የሆነ ቀን ዴሊቨራንስ እንዳለ ያውቃል ይሄ ኔሽን የሆነ ቀን ከዚህ ሀገር እንደሚወጣ ገብቶታል በጥፊ ግን አይሆንም የሆነ ትልቅ ስዕል አለ ውስጡ ዲቴሉን ግን እየተራመደ ነው የሚያውቀው ባይገባችሁም ተራመዱ እየሄድን ይገባናል የሚቀጥለውን አንድ ስንራመድ ሌላ ነገር ይገባናል በጣም የተቆራረጠው ስዕል ነው ተገጣጥሞ ሙሉ ፒክቸር የሚያመጣው ፐዝሉ አንዷን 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 ስትሰካት ሙሉ ስዕሉ ላይ ይችላል ተሰካክቶ አንድ ቀን ግን ፒክቸሩ ይመጣል እና በእምነት ለቆ ወጣ ይላል ግብፅን በእምነት ለቆ ወጣ የንጉስን ቁጣ አልፈራም ይላል ታቁታላችሁ ያው ሶስት አርባ ነው ሰውየ የኖረው የመጀመሪያዋን አርባ እንዳልኳችሁ ፈሮን ቤት ሲያሰለጥ ነው በጣም ጭንቅላቱን በጣም ትሬንድ አረገው እግዚአብሔር አሳደገው ጭንቅላቱ የማይፈራበት ደረጃ አደረሰው መጥኖ ማውራት የሚችልበት ሌቭን ላይ አምጥቶታል ግን ደግሞ ካራክተሩ መሰራት ነበረበት ውስጡ ያለውን ነገር ደግሞ በደንብ ሀምብል ማድረግ ነበረበት ከእግዜር ጋር ለመኖር እንደዛ ስለሆነ ስለዚህ ፈሮም ቤት የጠቀጠቀበት ነገር አለ ያንን ደግሞ በመለኮታዊው ዓለም በደንብ አድርጎ ስጋ እንዲያለብስለት ደግሞ ሀምብል ማድረግ ነበረበት ዩቶር ቤት ወሰደው አይ ቲንክ ይህም ዲዛይን ሙሴ አይገባው ዩቶር ቤት ወስዶ ጨፍልቆ ነው የሰራው ፓላስ ቤተ መንግስት እየተቀመጠ የንጉሥ ወንበር ዙፋን ላይ ተቀምጦ የፈለገውን የሚያዝ ሙሴ ዩቶርቤት ዶ እረኛ ሰርቭ የሚያደረግበትን ሀርት እዛ ደግሞ ቢውልድ ያረጋለት ክብር ለኢየሱ ሲሆን ተራመዱ ባይገባችሁም አትቁሙ አልገባኝም ተብሎ መንገድ አይቀየርም ዋንግ እራመዳለሁ በልስ አዳኝ ይመስላል ሲራመድ ኢየሱስ በጣም አይነር የሆኑ ነገሮች ጋር ዲል ማድረግ ምናምን ሲጀምር ቀጥሎ ከቤተ መንግስት ጋር ሲያደረግ ወርዶ እንደገና አይመስልም አዳኝ ዲዛይኑ አይመጣም አሁን ለሐዋርያቱ ኮ ስዕሉ አይመጣልህም መራመድ ነው ግን አታቁሙ መሄድ አታቁሙ የመጨረሻ ውሳኔያችሁ መራመድ መሆን አለበት መጨረሻ በእድሜያችሁ እድል ካገኛችሁ ሸርቹ ነው እዚኑ የመጨረሻ እድል ካለ ተንበርከኩ ጸልዩ ሙሴ አልገባውም አንዳንዴ እግዚአብሔር ፈቃድን ይጫንሃል ሁሌ ያስፈቅዱ አይሰራም ሁሌ አንተ እሺ እንድትል እያረጋ አይሰራም። አንዳንዱን ካለፈ በኋላ እንድታመሰግን አድርጎ ይሰራል ሲጨነቅ ደስ ያለው የለም ሲወጣስ ያስጨነቀ ለመልካ ነፍሱ እስክትወጣ በእኔና በሞት ማhall አንድር ምጃስ ኪል ያስጨነቀው ጨርሶ ሲወጣስ እንኳን ተጨነኳል ባይገባንም መራመድ ነው እንዳታቆሙ በፍጹም እንዳታቆሙ እግዚአብሔር በህይወታችሁ ላይ እየገነባ ያለው ነገር አለ እያፈረሰ ደግሞ እየገነባ ያለው ነገር አለ ዩቶርቤት ሲወስደው እግዚአብሔር ፈሮም ቤት የነበረውን ፕራይድ እያወጣለት ብቻ ሳይሆን ሂዩሚሊቲን እየገነባበት ነው ትትናን እየገነባበት ነው የሚቀጥለውን ሶስተኛውን አርባ ዓመት ከእግዚአብሔር ጋር የሚኖረው በእውቀት ብቻ አይደለም በትህትናም ነው አይ ከእግዚአብሔር ጋር እንትን ተብሎ ተጽፏል እያልኩ ብቻ አልኖርም ሀም ብሎኝ ነው የምኖሩ ስለዚህ እግዚአብሔር ፈለቀው በደንብ አድርጎ አፍርሶ ትሁት ታረገው ከዛ ትዚላቸዋል ተራራ ላይ ጎልማሳው ሙሴ በግየ እያለ ነው ኮሬብ ላይ ብቅ አለ እዚአብሔር ስለ ሰራው ሊሰራበት መጥ ኦረዲ ገንብቶታል ስለዚህ በሱ በኩል ደሞ ሊሰራ ነው ትግስት ይፈልጋል ታገሱ አሜን ነው እንኳን ከእግዜር ጋር መኖር አይደለም ኖርማል ትምህርት ቤት ዝም ብሎ ይመረቃል እንዴ ሰው በፈለክ ሰዓት እየገባ እየተማርክኮ አትመረቅም ድጋሚ እንዳትመጣ ነው ሚሉ ትሬኒንግ ሴንተር ነው አሁን ቸርች ስትፈርስ ያማል መታገስ ነው ባካመመኝ አዎ አቃለሁ እንዲቀንስል እጸል ይላሉ ህመሙን ቶሎ ቶሎ እንድትችለው እንጂ ሲገነጥለው አብሮ የኖረ ነገር ከላይ ላይ ሲነቀል እ አዙሮ ዱቀ ጸልንል ተነቃለ ተቀምጠ ተቀጥላል ሌላውን ደግሞ እነቅለለን እንደዛ ነው ያኖረንም ያኖረንም ክብር ለመንፈስ ቅዱስ ይሁን ተገለጠለትና እኔ አንተ ማነህ አለው ራዩል እኔ አለ የአባቶች አምላክ ነኝ አሁን ወደ ሚሽኑ መቶለታል አሁን እግዚአብሔር በሙሴ ለመስራት አይቸገርም በጠፊ የሚገል ሰው የምናገረውን አላቅም የሚል ትህትና ላይ ደርሷል አይ ቴሲሱን የሰራው በትህትና ነው የምናገረውን አላቅም የሚል መመረቂያ ጽሁፍ ነው የሰራው አይ ሲጨመቅ እኔ አፈት ባረ እኔ አሮን አለል ይላል ደስ አለው ጊዜር በቃ እኔ ባንተ ነው መሰረው የአባቶች አምላክ ነኝ አለው የአብርሃም የይስሐቅ ያዕቆብ ሲለው እናቱ ነግረዋለች አቃሉ አሁን አለው ሲለው የህዝቤ ሲቃያቸውን አደለ ሰማው አየው ወረድኩ አደለ ያሉ ሶስት እኮ ነው ሰማው ጩኸታቸው አየዋቸው አለ እና አሁን ውርጃ አለ እና በአንተ እግር ነው የምራመደው አለው በአንተ እግር ነው አሁን የምራመደው ወደ ግብፅ አለው ወደ ወደ ፈሮን ቤት አለው ወደዛ አው በእኔ እግር ነው አራ ሌላ ይሻልል እኔ መናገር እኮ አልችልም ሲለው አፍን የፈጠረ አለው እንዴት አርገት አልፈዋለ እግዚአብሔር ክብር ለኢየሱስ ይሁን እልካሃለሁ አሉ ታቆታላችሁ ትክርክሩን ጭቅጭቁን ተሟገተው ሙሴ እግዚአብሔርን በኋላ ላይ እግዚአብሔር በቃ አይትቸዋለሁ በሌላ ሰራለሁ አላለውም መናገር ነው ማትችለው አዎ አሮን ነብይ ላርግልህ ነብይ ልሹምልህ አለሁ ከስር አንተ ተነግሯል እሱ ይንገርል ነብይ ተሾመለት ብቸኛ ሰው አንተን በግብጽ ምድር እንዳምላክ አምላክ አንተ ለአሮን ነግረው አሮን ሄዶ ይናገርልህ እግዚአብሔር ሲጨክንብ ነው አለቀ አለው መናገር አልችል የሚናገረው አሮን በቃ ላንተ ነግራለሁ አንተ ላሮን ተነግራለሁ አሮን ይዱ ይናገራል አለ አልተው እግዚአብሔር ዲዛይን ውስጥ ገብቷል ሙሴ የእግዚአብሔር ዘላለማዊ ፕሮግራም ውስጥ ገብቷል ሙሴ መውጣት አይቻለም መውጣት የማትችሉበት ነገር ውስጥ ገብታቸዋል አጠገባቸ አይተውህም በሉት ነገሩት ብዙ አትላፋው አይተውህም በሉት አትድከሙ አይለቃችሁ ስትገላበጥ ብታድር አይተውህም መጋጠማ ላይ ነክቶ ገንጥሎ ይሄዳል እንጂ አይተውህም ምልክት ተቶብ ነው የሚሄደው እማይተው ከሆነ ምን አደከመ ተስማማ ቶሎ መስመር ላይ ግቡ ያውና ሙስ ማታ ነው መልክታችሁ ነው ያው አንደኛ ሁለተኛ የለውም ተስማሙና መስም ነው እያፈረሳችሁ ነው እየገነባባችሁ ነው እግዚአብሔር እድሜ ላይ ዘመን ላይ ታሪክ ላይ ጣልቃ ከገባ አይተውህም ሊሰራብ ከመጣ ጊዜ አትፍጅ ቶሎ ተስማማ ረጅሙን ዘመን ይስራብ ብዙ አመት ለምን አይጠቀምባችሁም ንቆ ትቶ እንቢ ብሎ የወጣው አለ ሙሴ የእብራውያኑ ፀሐፊ በአዲስ ኪዳን መነፅር ነው የዘጻቱን ሰው የሚያየው መስቀላሻግሮ ነው ዘጻትን ያመጣው ስለዚህ የዕብራውያኑ ጸሐፊ ምናለን ስለ ክርስቶስ አለን አንድ ነገር ልንገዳችሁ ስሙኝ ሊትራሊ ሙሴ ዘጻት ላይ ቆሞ ስለ ክርስቶስ የሚለው ሙሉ ነገር ላይኖረው ይችላል ባይዘዌ እግዚአብሔር አስስነ የሚያስገባ ቦታ ግን መጨረሻ ሱጋ ነው ሙሴ አሁን የብራውያኑ ሰውዬ እንደሚነግረን አይነት ስዕል ይችላል። ኖሮ ይችላል እሚል ሙሉ ፒክቸር ላይ ይችላል የእግዜር ነው የሚለው ግን ገብቶታል እግዚአብሔር የዚህን መንገድ ዴስቲኔሽን ያደገው ክራይስት ላይ ነው ነው ሰምታችሁኛል የሚያሰቃየው ሙሴን እንደዚህ አይነት መንገድ ውስጥ የሚያስገባው ስለ ክርስቶስ የሚል ቲም አወጣ ይሄ ሰውዬ እኔ በጠቅላላ የመጽሐፍ ቅዱስ ትምህርት ላይ ቆሜ ነው ሙሴን የማየው የዘጻቱ ሙሴ ላይ ካላችሁ ግብፅ ፈርዖን ሙሴ ምናምን ያለው በጠቅላላው መጽሐፍ ካያችሁት ግን ስለ ክርስቶስ የሚል ሌላ ቲም አለው የገባችሁበት መንገድ መጨረሻው ይሄ ነው አንድን ህዝብ ከግብጽ ነፃ ማውጣት ብቻ አይደለም ዲዛዩ ያልፋል ሌላ አለው እግዚአብሔር በዚህ እድሜያችሁን ይባርክ አሁን እግዚአብሔር በህይወታቸሁ ላይ መስራት ያለበትን ይስራ ይሄ ነገር ግን ቀጥሎ ለሚገለጠው ትልቅ ነገር ጥላ ይሁን በሙሴ እጅ እኮ የአራት መቶ ዓመት ባርነት እኮ እየሰበረ ነው ይሄንን የሚያክል ነገር እየሰራኮ ነው አሁንም እኮ እየሰራ ነው ግን ጥላ ነው ነገሩ ሌላ ትልቅ ስዕልለ ከፊት ማስተር ፕላኑ ሌላ ነው ኤስ እግረ መንገድ የ430 ዓመት ባርነት እግረ መንገድ ሲሆን እግዚአብሔር ለምን አይነት ትልቅ ነገር ነው የፈለገን ተጨቃጭቀው እግዚአብሔር አሸነፈው እጅን ክተት ተከተት በረዶ መሰል መለተ አውጣለ የሰው እጅ ሆነ በትርንጣል እግዚአብሔር እኮ ከመጣብህ አትጨቃጨቀው መሸነፍ ለማይቀር በፍርድ ፊት ቆሞ ይረታል ተስማም ግባ አሜን ነው ወደ ፈሮም ቤት ለመሄድ ተስማማ ታቃላችሁ ሄደ ወደ ግብፅ ተመለሱ ሄደ ፈሮን ቤት ሄድ የድሮ ሙሴ አይደለም ከፓላሱ የወጣው ሙሴ አይደለም አይደል አርባ ዓመት ሙሉ ረኝነቱ ስለከረመ በቃ ሌላ አይነት ሰው መስሏል ፈርዖን ኒካው ነው የነበረው አየውና የእስራኤል አምራክ እግዚአብሔር እንዲህ ይላል አለው ህዝቤን ልቀቅ ያመልከኝና ያገለግለኝ ዘንድ ያው እናንተ ማክሲሞ ማክሲሞ የተማራችሁ ነው አምልኮ ለእሱን አምልኮ እንዲያመልከኝ መቅረብ መቀደስ ምናምንን ማለት ነው እንዲያደርጋው አውጣው ልቀቀው ይልሃል ሲለው ፈሮን እንዲለው ለቅለ ዘንድ እግዚአብሔር ማን ነው ማን ነው እግዚአብሔር ሲለ እግዚአብሔር ቅርብ ነው ታውቃላችሁ ይተዋወቃል ማንሱ እኔ ነኝ በባጭ እኔ ነ ፈሮዖን ቶሎ ቶሎ ስለሚረሳ አስርን የጨበጠው እኔ ነኝ በቅማል እኔ ነኝ በጨለማ እኔ ነኝ በበረዶ እግዚአብሔር ቅርብ ነው ባይዘው ማን ነው ቶሎ ቶሎ ይረሳል ፈርዖን እግዚአብሔር እናቴ ብቻውን መሰለ እንደ አገር ኮ ነው የሚጨብጠው አንድ እጁ ትልቅ ነው አሱ ግብጽ ነው የሚጨብጠው አንድ ላይ አገር ነው ተጨብ አንድ ሰው ይቆ ነው ማን ነው የሚለው እግዚአብሔር አገር ይጨብጣል ዲፈን ግብፅን ከጌሴም ጌሴም ወይ እስራኤል ላይ ያቆታል ነው ይጨብጣል እየዞረ ይሄንም ያክል ብርቱ ነገር ይሰራው በዚህ ሰው ይህ ነው የእስራኤልን ወርቃማ ታሪክ እግዚአብሔር የጻፈው በዚህ ሰው ህይወት ነው ግብፅ አገር ሆና ከተፈጠረችበት ጊዜ ጀምሮ እንደዚህ ሆና ታቅም እስኪባል ፈራረሰች አንድ ጨካኝ ሰው ከእግዚአብሔር ጋር ወግኖ ቆሞ ይህ ሁሉ ታሪክ በህይወቱ ተሰራ ክብር ለኢየሱስ ይሁን ሲሰራችሁ ሊሰራባችሁ ነው ሌላ ሰው አጠብቁ እናንተ አላችሁ ዶንት ኤክስፔክት ይሆን አጠብቁ እናንተ ናችሁ እዚህ ቤት እያመጣ ማክሰኞ ሐሙስ እሁድ በተለያየ አይነት መንገድ እየያዘ እየጨፈለቀ እያፈረሰ እየገነባ እያስጣለ እያስያዘ ሲሰራ ነው የምትላክበት ቦታ አለ ማለት ነው አልቲሜትሊ ግን ዲዛይኑ ይግባችሁ ምንም ነገር ዚ ቢያደረግላችሁ የሚያደርግላችሁ ስለ ክርስቶስ ነው ታቃላችሁ ፈሮንም ሲል እግዚአብሔር የመጨረሻ አለ መዝግ አላርግ አለ በኩራቱን እመት አለው ሲል በዚያ ችለሊታደል ሙሴ ፋሲካን አደረገ ይላል አርዶ ደምን በበራቸው በመቃና በጉበናቸው ላይ ረጭ ረጭ ይላል በዚያ ሌሊት የደሙ ምልክት ያለበት ብቻ ሲቀር አይደለም የሚለው ለሊት አለፈ ይላል ከንጉሱ ቤት አይደለም የሚለው እስከ ታቸኛው ቤት ድረስ በአንድ ሌሊት ለቅሶ ሆነ ምድሪቱ ፈርዖን በጠዋት ሙሴን አስጠራው ውጡልኝ አለው ልቀቁ አለ ውጡ ሂዱ ሂዱ አለው አያችሁ ከሞት መዳንን አሁን እግዚአብሔር የዘላለም ሞትን ለመስበር ጥላ እያደረገ አሁን ማን ይገበዋል የዛን ቀን በበሩ መቃንና ጉበል ላይ ደም የተቀባለት ሰውየ የኮ ከዛ ሸለሊት ሞት የተረፈ ኮ ነው የሚመስለው እግዚአብሔር በክርስቶስ ኢየሱስ ፋሲካ መሆን የዘላለምን ሞት ከእኛ ቤት እየከለከለ እንደሆነ አሁን ማን ይረዳል ትልቁ ዲዛይን ኢየሱስ ነው ነው ትልቁ ዲዛይን እዛ ጋ ነው ሪዴምሽንን እያወራ እንደሆነ ሳልቬሽን እየተመሰከረ እንደሆነ እግዚአብሔር ስለ ድነ ስለ ቤዛነት ስለ ኃጢአት መስዋ ስለ መቅረብ እግዚአብሔር እያወራ እንደሆነ ማን ትልቁ ስዕል ሌላ ነው ይሄኛውንም ያደረገዋል ከግብፅ ምድር ነፃ መውጣትንም እግዚአብሔር ያደርጋል የሚበልጣለ ነው ከምንም ነገር ያድነኛል እያዳነኝም ነው ዘላለማዊ ያለ ሌላ ይህንን ሳይ በህይወቴ ላይ ዛሬ የተከናወነውን ሳይ ለዘላለሙ ውርግጠኝ ይሆናል ወጡ ብቻ ነው እንዴ አወጣጣቸውስ ኤክሶደሱ እኮ በጣም እኮ ማይቲ ነው እግዚአብሔር ካላረገው ቴክኒካሊ አታረገውም የዘጻት መጽሐፉን ዘጻት በአይምሮ አታረገውም ባህር በአጋጣሚ ይከፈላል በአጋጣሚ ዛሬ አእምሮኛል ብሎ ደረቅ ይሆናል ሊሆን አይችልም ለዛውም ቀይ ባህር መተው ባህሩ ጋር ቆሙ እግዚአብሔር ሲያድን ያላጋዥ እንደሚያድን ሊያስረዳ እጃቸው ላይ መዋጊያ ሳይዙ ነው ያወጣቸው ባህር ከፊት ነው ፈሮን ከኋላ ነው ብለው ብሎ ሲጮው እግዚአብሔር መቶ ተጋግዘን እንዳን አደለም ያለው ዛሬ ለእናንተ የማደርገውን ማዳን ታያላቸው እና ዝም አቁሙ አለ ሳታዋጣ ትድናለህ እያለ ኮ እየነገራቸው ነው ሳሌቬሽን ነው መጽሐፍት ሁሉ ስለ ኢየሱስ እና በኢየሱስ ስለተሰራው ብቻ ነው የሚያወሩት ሌላ ትልቅ ታሪክ እዚህ መጽሐፍ ውስጥ የለም ዋናው ታሪክ ይሄ ነው ይሄ ነው እግዚአብሔር ባህር እየከፈለ የሆነ ባህር ከፍሎ አነጥብ ሁለት ሚሊዮን ሰው እያሻገረ ብቻ አይደለም የዘላለም ሞት ተሰብሮ የማይቆጠር ህዝብ ከመሬት ወደ ሰማይ እንደሚወጣ ከግብፅ ወደ ከናን እያወጣ እያስረዳ ነው ትክክለኛው ዘጻት በኢየሱስ በኩል የሚሆነው ነው የሙሴ ትልቅ አይደለም ሆይ ምን ይጠየቃል ትልቅ መሆኑ በፍጥረት ታሪክ አንዴ ነው የሆነው ከፍጥረት ጀምሮ ዛሬ በህር ተከፍሎለት የተሻገረ ህዝብኛ አቅም እግዚአብሔር የጠራው ዝብ ብቻ የተሻገረው ሆኖ አቅም በጣም ትልቅ ታሪክ ነው የሚበልጠው መጥተዋል ነው እግዚአብሔር መጣና በኤርምያስ መጽሐፍ ላይ እንደዚህ አለ እስራኤልን ከግብጽ ወደ ከና ከግብጽ ያወጣ ያው እግዚአብሔርን ብላችሁ ማትምሉበት ዘመን ይመጣል እስራኤላዊ እንዳሉዋሽ እርግጠኛ የምትሆነው አባቶች ከግብጽ ያወጣ ያው እግዚአብሔርን ካለ እውነቱን ነው እግዚአብሔር መጣና እንደዚህ ለ እንደዚህ ብላችሁ እማትምሉበት ዘመን ይመጣል እንዴት አሉ የሚበልጥ አድርግ ያለ የት ነው የሚበልጥ ክሮስ ላይ ነው ያኛውን ዘጻት እግዚአብሔር ኃይሉን የቀነሰው እዚኛው ጋር ነው እዚኛው ጋር አድርጎ ነው ሙሴ ገባው የእግዚሔር ነገር ነው ስሙ እኔ አለው አለ እግዚብሔር አውቄ ነው አለ ምንም እንዳት ይዙ በትር ብቻ ያዙ ያልኳቸው አውቄ ነው ለምን ድነቱ ብቻ ነው እየቀዘፉ ተሻገሩ አይልም የምስራቅ ነፋስ መጣ ነው የሚለው ያው ሮ የሚለው ቃል ኢንተረቸንጅብል ነው ድሮ መንፈስ ስለማያቅነው ነፋስ ያሉት መንፈስ ነው የሚለው ዳዊት እግዚአብሔር መጣ የማዳን ስራ ሊሰራ ሲመጣ የተጠቀመው መንፈስ ነው አሜን በሏ አባለ መንፈሱ አለ ያው ያው ደነት ላይ ኢየሱስ ሁሉ ያለ በትራንስ አለ ሶዮን በትር መሰቁም ነገር ነው ለመክፈል እግዚአብሔር ብቻውን ያረጋ ነው ዝም ብሎ ሰራ እንዳይባል እስቲ ና ና ሙሴ ያለ እስቲ በትር ብድ ጋርጋል እቺ በትር ትገርማለች አረጋት ተከፍ በቀኝና በግራ ቆመላ እኔ እንዶ አንድ አንድ ቅዱስ ክፍል ኮብት ኖርስ የዛን ቀን ብትኖሩ በእርግጥ እኛ ገር የተሰበከውን ያል ሙሴ ራሱ የሚያውቀው አይመስለኝ በስሪዲን የተሰበክ ነው እኛ በዚህ በ ለነገሩ እኛ አደለም ኢሳያስ ነው ባህሩን በየክፍሉ የከፈለ ብሎ ክፍል ለክፍል ነው ብሎ ውስጥ ለውስጥ ነበረው ብሎ የነገረ ኢሳያስ ነው ዝም ብሎ ከፈሉ አለን ሙሴ የነበረው ሰውዬ ከዛ አንድ የመጡና በየክፍሉ የከፈላሉ ቀጥሎስ ስሙን እኔ አንድ መዝሙረኛው ሰውዬ ሲጽፍ የጻፈው አለ ባህር ተከፍሎ አይደለም አለ ስንል ሸሽታ ነው አለ ባህር ለምን ሸሸች የሚል አንብባቸዋል ተከፍሎ አይደለም እና ሸሽታ ባህር ሮጦ አምልጦ ማለት መሸሽ ሌላ ትርጉም አለ መሸሽ መሸሽ ሌላ ትርጉም አለ ወይ ፈቀቅ ብላ አደለም አምልጣ ነው አለ ለምን ያዕቆብማ መቶ ፊቷ ቆሞ ያዕቆብ ቆሟል ለምስል የያዕቆብን አምላክ ምን ማለ የዕቆብ መቶ ሲቆም እግዚር ስራ ጨርሶ መጣ ከኋላው መቶ ብቅ ሲል ስታየው መጣ ያቆብማ መቶ ቆይቷል ቁጭ ብሏል የያዕቆብ አምላክ ከኋላ ሲመጣ አይታው ይላል እስቲ አሜን በሉ ድነት ላይ የለበት ምንም ነገር የተሰራው ያዕቆብን አይቶ አይደለም እግዚርን አይ ብቅ ሲል ተረ ል እግዚአብሔር እንደዚሉ በሉለፉ ትምህርቱ እያደገ ነው የመጣው ነገሩ አይደል አንዱ ተከፈላል አንዷ አሸሽቶ ነው አለ ሌላው ንፋስ ነው የከፈለው አንዱ መንፈስ ነው የከፈለው አለ ነው እንዲ አደራጅተን ነው ሙሉ ትምህርት የምንይዘው ለእኛ ለኛ አዲስ ኪዳን መኖራችን ጥቅሙ እሱ ነው ያለቀ ትምህርት ነው እጄ ላይ ያለው አሜን በሏ ቀይ ባር ተከፈለ ጋንዳ ቆሙ ኢየሱስ መስቀል ላይ ቆሞ ሞትን ሰንጥቆ ተወቷል አሜን አዝኛው ዘጻት ላይ ሙሴ አወጭ አይደለም ከኛ ጋር አብሮ ወጪ ነው ኢየሱስ ነው የዚህ ዘጻት መሪ ይ አየ ከሲዮል ወደ ሰማይ ከግብፅ ወደ ከናን አይደለም የሆነ ጂኦግራፊካል ሎኬሽን አይደለም ተቋርጠው ይሄ ሰማያትን ነው ክሮስ ያደረገው በሰማያት ያለፈ ነው ሃሌሉያ ኢየሱስ ወደር የለውም። እኔ ስሙን ክብር ለኢየሱስ አብ አይገርምም። እንደው የአብት ትግስት ልጁን ጋር ለሚያመጣበት ፕሮግራም እዚህ ጋር እያደራጀ ይሠራል ይሄኛውም እኮ በጣም አንዴ እንደ ምን አሉ አሉ እንዲሁም ተራግረው እዚህ አንዴ አንድ ቦታ አሉ ቀይ ባህር እኮ የተከፈለው ዝም ብሎ ነው አንዱ አሁን ተሻገሩ ምናምን የምትሉት አንድ ይዙ የሚሉት አለ ዘሉ ቸርች እኮ ቸርች መንፈስ እኮ አለ አንዱ ዘሉ አሜን አላሉ ምን አለው በዛች ትንሽዬ ቦይ ውስጥ ነው ያ ሁሉ ሰራዊት ገብቶ የሰመጠው ባይዘው ወደ ግራም ታምር ነው ወደ ቀይም ብቻ እንዳይመስልን ልታቃልለው ስትሞክር የበለጠ ሌላ ነው እግዜር ከሰራው እንከን አታወጣለትም ክብር ለኢየሱስ ይሁን ድነትን ማንም ሊያቃልለው አይችልም የእግዚአብሔር ሥራ ነው አይ ድንገት ሰው ከአጥያቱ ነፃ ያውጣን ኢየሱስ መስቀል ላይ ሞቶ በከፈለው ብቻ ነው ነፃ የምትወጣው አዎ ድንገት ሊሆን አይችልም በአጋጣሚ ሊሆን አይችልም ክብር ለመንፈስ ቅዱስ ይሁን ከዛ ያ በቃ ዘጻቱ ማhall ላይ ደረሱ አይደል በቃ ተከፈለ ባህር ተሻገሩ መዝሙር 136 ላይ ነው የእስራኤል ወርቃማ ምህረቱ ለዘላለም ነው እያለ የሚጽፈው በመህረት የተሰራ ነው ይለዋል ዳዊት እና ከወጡ በኋላ ያው ባህሩ ተመለሰ ይላል አይደል ያው ግብፅን ሰራዊቶቹ የሶስተኛው ናን የሚሉት ነው ይላሉ እኔ ብዙ አላቀውም እኔ የወጡትን ነው ብዙም ማቅራቸው እና መሀል ላይ ገብተዋሉ እግዚአብሔር መንኮራኮሩ የያዘው የሚል ከላምባቸዋል መሀል ላይ ገብቶ ሲሮጥ ዝም አለው ተከትሎ ሲገባ መሀል ላይ ሲደርስ እግዜር ያዘው መመለስም አይቻለም ባይዘ መከተል ብቻ አይደለም አምላካቸው እየተዋጋላቸው ነው አሉ መሀል ላ ቆመው እነዚህ ሰዎች አምላክ አላቸዋልሙዜን ባለችን በትርን መልሳት አለው ሲያደረጋት የቅድሙ እንደዛ ቀጥ ብሎ የቆመው ውሃ ሰው ታግሶ ነው ታቃላቸው የቆመው እዛ ውስጥ እንግዲህ የጸነሱ ይኖራሉ እድሜ ገፉ ይኖራሉ ህጻናት ይኖራሉ በሙሉ ወጥተው አለባቸው በፈሮም ፍጥነት ይደርስባቸዋል ስለዚህ ነው መንኮራኩሩ ነው ይሮጣሉ ከመሬት ከፍ አረገው ይሮጣሉ እዛው ነው የመሮ ጫማሽን ላይ ማለት ሀ0 ኪሎ ሜትር ብሮጥ እዚ እዛ ለውጥ የሌለው ወት የተሰበረ ሁ መንኮራኩሩ ከተያዘ ከፍ ከመሬት ይሮጣሉ ጣሉ ያልበዋል እዛው ነው ያልበል ጫው ጫው የቀነሰ እዛው ነው አጂም ጥሩ ነገር ነው እኔ ለጀስን ለምሳሌ ያመጣት እንጂ ድሮ ነው እኛ ዘጻት አዘራተል ነው ቴክኖሎጂን ያነበብ በእናንተ መልክ መጥቶ ነው እንጂ ድሮ እግዚአብሔር ፈረስ ፈረስ ሁሉ እንትን ያደረጋል እየሮጠ እዛው እንዲሆን ያደረጋል ልክ እስራኤል የመጨረሻው ሰው ሲወጣ እኮ ነው አይደል መልሰዋለ ክድና አለ ከዛ እነ ማርያም ዘመሩ ጉዞ ተጀመረ የእብራውያኑ ጸሐፊ እሱ ጋር አደለማ የሚዘጋው አደል ቀጠለ ጉዞ ተጀመረ ዋናውን መንገድ ጀመሩት ተላቀዋል ወጥተዋል ዋናው መንገድ ጀምሩ የመጨረሻ አንድ ነገር ላንሳላችሁን አልጨርስ የእግዚአብሔር ሰው ሙሴ በምድረ በዳ መካከል ትልቁ በጣም ትልቁ በሙሴ ህይወት ላይ ሙሴ ጸልየው የጠየቀው የመጨረሻው ትልቁ ጥያቄ አቤቱ ክብርህን አሳየኝ አይደል በጣም በጣም ጄኒዩን አገልጋይ ነው እስቲ ፊትህልየው ህልየው አለው እግዚአብሔር ሰው ፊቴ አይቶ በህይወት አይኖርም በቃ ትሞታለ ስለዚህ ጀረባ ያለ ብሎ አሳለፈው ግን አልቶ ምሱን ጸሎት አይደል መለሰለት እኮ የመለሰለት አዲስ ኪዳን ላይ ነው እንጂ መለሰለት አይደል ማቴዎስ 17 ላይ ተራራ ላይ አምጥቶ መለሰለት እኮ ፊት አሳየኝ የሚለውን ጸሎት እኮ እግዚአብሔር አ አታይኝም ብሎ አልዘጋም አሁን አታየኝም። እና ሲለው ማያ አለ አሁን በዚኛው አለት ጀረባዬን በዛኛው አለት ፊቴን እንደ ሙሴ እድለኛ እግር በግር እየተከታተለ ኢየሱስ ላይ ሰፋው እግር በግር ምኑም አልወደቀም ሰውየ እያንዳንዱ ነገሩ አዲስ ኪዳን ላይ መታ የኢየሱስ አገልግሎትና ህይወት ላይ በሙሉ ተተርጉማለች ከኢየሱስ አንፃር ወሰደው ሙሴን ካከበረን በዚህ አክብረን ኢየሱስ ላይ ደምድሞ ያክብረን አታይኝም የረባይንታያለን ብሎ ይሻሉ ፊታይቶ የሚያቅ የለም ያው ጀርባ የሚያየ የመጀመሪያ ሰው ነው ባይዘወይ አሁን እኛ ለፊት እንጨዋለን እንጂ ጀርባ የሚያየ ባይዘወይ ለፊት እኳ ለፊት ማ ማንም አላየም አለው ጀርባ ራሱ አንተ የመጀመሪያ ትሆናለህ አለው እና ጀርባን ሲለው እሱን ስ ማናየ ይሻለ ሽ እሱንም ቢሆን ብሎ በእርግጥ ያው እግዚአብሔር ጀርባ ያለውን ያውታቆታለ ዘጻት 34 ናብቡ እናንተ መሬ መንቀጥቀጥ ጭስ ጭጋግ ምናምን ሆነ ጀርባ ይነዋ አለው ያው እግዚአብሔር ካለሽ እንደዚህ ጀርባ ዮሽ እግዚአብሔር ካለሽ ብሉይ ኪዳን ምን ያህል ሲቃይ እንደሆነ የምታቁት በዚህ ማየት የምትችለው ይናል ባህር ከፍሎ ያን ሁሉ ተአምር አድርጎ እንደ ልጣጋህ ሲለው እናና ጀርባ ብሎት ምን ሲለው ጭስ ጭጋግ ደመና መሬን መንቀጥቀጥ ይልና ጀርባ እንዴት አይባልም እሺ ልክ ነው ሲል እትትና ፍት ያሳይሃል ብሎ ከ1440 አመት በኋላ ከሞት ቀስቅሶ ከሞት አስነስቶ እንን ጸሎት ለመመለሽ 400 አመት መጠበቅ ነበረበት እግዚአብሔር ኢየሱስ ካልመጣ ያውንማ ስለተፈለገ እንዳይሞትበትም ይፈልጋል ሰውየውን ስለዚህ በቃ ታያለህ አለው እንደው ሲል ከአዲስ ኪዳን ሰዎች ጋር ነው ምታየ ከእኛ እኩል ነው የምታየው ከተኛ በቀሰቀሰው ታቃለ ይህን ለመመለስ እግዚአብሔር ተቀላች ለአንድ ጉዳይ ብቻ አይመጣም አንዳን በመደዳ ነው የሚሰራው ህግና ነቢያትን ወክለው እንዲመጡ አድርጎ ህግን የወከለው ሰውዬ ግን የፊት ጥያቄ ስለነበረው እንዲያይ የብሉይ ኪዳን መጠቅለያ እንደሆነ ኢየሱስን ለማሳየት እግዚአብሔር እነዚህን ሰዎች ቢያመጣቸው ሙሴ ቢድጋለ የተከለከለውን አየ ከያቆብ ነው ዮሐንስና ጴጥሮስ አጠገብ ቆሞ እሱም እኮ ላይ የመጣው አይቶ እየተደመመ ጴጥሮስ መንፈስ ቅዱስ አልተሞላምና መንፈስ ቅዱስ ካልተሞላ እኮ ጸሎት ረስ ራሱ እንትን ሊያይ ለመጣው ሰው ያ እንኳን ድንኳን እንስራለ ሙሴ እኮ ላይ የመጣው ልይ ብሎ ሙሴ ገና አይቶ ሳይጠግብ እዚሁ እንኑር ጌታ ሆይ ለእኛ በዚህ መሆን መልካም ነው አለ ምንም ያገኘቀ እንዲደስ ብሎ ታያቅማ የዛሬው አይ ነፍሱ ነው በቃ ሴት ያደረገችው አጥንቱን አፈሰሰው በቃ ሶስት እዚሁ እንኑር አለው መንፈስ ባይሞላም ግን እውቀቱ ከባድ ነው ሙሴ ጴጥሮስ አንደርስታንዲንጉ በጣም ጥልቅ ነው ምክንያቱም ዞር ብሎ ሙሴ አለ ዞር ኤልያስ አለ አወቃቸው ይሄ አጥነታ አታመጣው አጥነታ አታመጣውም እኛ መል ጴጥሮስ ቢመጣውን የትኛው እንደሆነ በምንለየዋለን ይሄ በጠናት አይመጣም በጣም ጳውሎስን ስላጠና ነው ኮሶዮን አናውቀውም ብናገኘው ይሄ ዲቫይን ኖሌጅ ነው ኢየሱስ አጠገብ ሲሆን የምታቀው ነው ምንድነው ሙሴና ኤልያስ ያልጠፉበት ከኢየሱስ ስለጀመረ ነው ሰውየው ጌታ ሆይ አንድ ላንተ ብሎ ዞር ሲል አንድ ጥላ ይሄኛው ሌላ ጥላ ሁለት ጥላ ነው እኔ ቆሜ ጥላ ከጠፋ አንጸል ይላል አረ እንደዚህ አዩን ይሄግ ጥላ እና የነብይ ጥላ አንድ ለሙሴ አንድ ለኢልያስ ሶስት ዳስተር ተል ኑር ሙሴም ለማየት ነው ተው አብ መጣ በዚህ ልጨርስላሽ አብ መጣ የሙሴ ጸሎት ተመለሱ አብ ቃለ ተራራው ላይ ብሩ ደመና ጋር ረዳቸው አይደለም የሚለው አብ አባት ነው መጣና በእርሱ ደስ የሚለኛል ኢየሱስ እያለ ሙሴ አይደነቅማ ሙሴ አይባል ኢየሱስ አለ አይ እግዚአብሔር ሙሴ ኤልያስ በቀደመው እነዚህ ደግሞ በአዲስ አበባ ወደኋላም ወደ ፊት ምን ያወራው ስለ ኢየሱስ ወደ ብሉይም ወደ አዲስም አወራ በእርሱ ደስ የሚለኝ የሞዶል ጃለና እርሱን ስሙት ያለው ለሁሉም ነው ዛጋ ላሉት ኢየሱስ የምንም ነገር መጨረሻችን መገለጥ ከመጣን የመጨረሻው ኢየሱስ ነው ትምህርት ከመጣ የመጨረሻው ኢየሱስ ነው ብርሃን ካለ የመጨረሻው ኢየሱስ ነው ጮክ በሉና ኢየሱስ በሉ ሙሴ እድለኛ ነው ሙሴ ተባረከ ነው ሲገባውም ሳይገባውም እግዚአብሔር ኢየሱስ ክርስቶስን እላዩ ላይ አብረቀረቀበት የብሉ ኪዳን ፒላር ሆነ ሰውዬ አይገርማችሁም የእግዚአብሔር ሰው ብለን አወቅ ነው የግብጽ ፈርዖን ብለን አላወቅ ነው እግዚአብሔር በእውነት ከአንዱ ሲያድናችው ለሌላው ነው እንጂ ዛሬ የሚጎበኝ አንድ ፒራሚድ ውስጥ ነበር የሚቀመጠው ማኖፍጋድ ብለን አናቀውም ነበር ሙሴ እግዚአብሔር ሰው ነው ሲያንቀላፋ የተጻፈለት ስ ነው የእግዚአብሔር ሰው ሙሴ የፈሮን የልጅ ልጅን እንቢ ሲል የእግዚአብሔር ሰው ሙሴ አሜን ነው ስለዚህ ጥቃቀኗ ነገር አታድክማችሁ ትንንሿ ነገር መንገድ ላይ አተያዛችሁ ትልቁን ስዕል እዩት የምታልፉበትን መንገድ በዛ ታገሱት በሚበልጠው ነገር ታገሱት እግዚአብሔር ፈሮን ቤት አስገብቶ ሊያሰለጥናችሁ ይችላል ዩቶር ቤት አስገብቶ ትሁት ሊያረጋችሁ ይችላል ትልቁ ስዕል አሜን ነው በቀ ሰው እየተገነባ አምስቱ ኦሪት ኮ በሱ እጅ ኪዳን መጽሐፍት መጽሐፍ ቅዱስ ያሏቸው እሱ ላይ መዝነው ነው ነብይ ኤርሚያስን ነብይ ያሉት በሙሴ ህግ ነው ኢን ስክሪፕቸር ሆሊ እኮ እየጸደቀ የተቀመጠ በሙሴ ህግ መሰረት እኮ ነ የሚያስገቧቸው ለሌሎቹ መጽሐፎች መጽደቅ ምክንያቱ እ ናቸው በሱ የተፉት ላይ ያለ የትኛውም ሶሻሎ ሌበርሎ ምናን ምንሎ በሙሉ ከሙሴ ኮን ይወጣው ክብር ለኢየሱስ ይሁን እግዚአብሔር በእናንተ ሁኔታ እየገባችሁም ሳይገባችሁም ኢየሱስ ክርስቶስን ብቻ ያከብረዋል የአብ የመጨረሻ ደስታ ይሄ ነው እናንተ ላይ ኢየሱስን ሲያይ ስለዚህ ኃጢአት ፕሌር የለውም አደለም ኃጢአት እኮ ደስታ የለውም አይደለም። ለጊዜው ከሚሆን ከአጢአት ደስታ ነው ለጊዜው ነው ደስታ አለው በላይ ለጊዜው እና ያልፋል ነው ዘላለማዊውን ክብር አይቶ ከእግዚአብሔር ህዝብ ጋር ጭቃ የሚሻል ክብር ነው ነው ስለዚህ ጥቂቷን ነገር በሚበልጠ ነገር ታገሱት አሜን ነው ለዘላለም ተጠርታችሁ መንገድ ላይ እንዳቀሩ አንዳንድ ወዳጅነት አንዳንድ ጓደኝነት አንዳንድ ውሎ ድቀቅ ነው የሚያረግ እንደ ሙሴ ኮንክ ትተ አጀንዳ አለብኝ ብለ ጠለ መውጣትን እስቲ አሜን በሏ የማይሆን ነገር ነው ኖ አትከራከራቸው ትትሄድ አንዳንዱ ነገር አትለውጠው ትተ ከለወጠ እግዚአብሔር ይለውጧል ቆጭ አርገ ፈቃቅ እስቲ አሜን በሏ ለሚበልጥ ነገር ተጠርታችኋል አሎት በጣም ለታላቅ ነገር እግዚአብሔር እዚህ ቤት ጀምሯቸዋል እስኪ ጨርስ አያርፍም ቶሎ እንለቅ የሰማኑን በልባችን ያቆይልን